ሰጥቶታል ይውላችሁ ፖፕ ፍራንሲስ ਨੇ ሰጠው ሌላ ሜዳል እና ምንድነው ሜሴጁ በጣም የሚገርም ነው ይሄ ራሱ ለካስ ለዚህ ነበር ችግኝ በየቦታው የሚተከለው መንፈስ የቆመ የነበረው በጣም ነው የሚገርማችሁ ካሳየዋችሁ በኋላ አሃ ለካስ ለዚህ ነው ትላላችሁ? ምን ብሎ ያስረዳዋል ከዛ this medal is represents a desert which the grape and an ear of wheat it is the prophecy of አይዛ ይለዋል። የሜዳ ላይ ወይኑና የስንዴ ጆሮ ያለበትን በራ ያመለክታል የኢሳያስ ትንቢት ነው ይለዋል አያችሁ ሜዳሉ ራሱ ስድስት ቅርንጫፍ ነው ችግኝ ነው ለምን ስድስት ቅርንጫፍ እንዳለው አይዶ ነው ዊች ሚንስ ይለዋል ከዛ ዳት ዋን ደይ ዊል ቢካም ኤ ጋርደን አንድ ቀን በረሃው በችግኝ ይሞላል እንደማለት ነው እና ለዛ ነው ኢትዮጵያን ችግኝ በችግኝ ያረጋት ችግኙ ግን መንፈስ ነው ኢትዮጵያ የችግኝ ችግር የለባትም ሲጀምርም ማለት ነው ከዛ በኋላ ነው አረንጓዴ አሻራ አጀንዳ የመጣው ከዛ በኋላ እንደሆነ በመረጃና በማስረጃ አላሳያችሁ ቢቢሲ አማሪክ ኒውሱ እንግዲህ የዛፍ ችግኝ የመትከል ዘመቻ ታሪካዊ ዳራ ምን ያሳያል ሀምለ 22 ቀን 2011 ምት አረንጓዴ አሻራ በሚል ዘመቻ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ ባለስልጣናት የተለያዩ አካባቢ ነዋሪዎች እገር አቀፍ ደረጃ ችግኝ ተክለዋል መች ነው ይሄ ነሐሴ 2 2019 በፍራንስስን አብይ አህመድ ያገኘው መች ነው ይው ኦፊስ ኦፍ ፕራይም ሚኒስቴር ይዞት የወጣው ዜና ጃንዋሪ 21 2019 ይሄ ማለት ጥር ላይ ነው ያገኘው ማለት ነው ከዛ ሐምሌ ላይ መጥቶ መትከል ማስተከል ጀመረ በደንብ በይፋ መትከል ጀመረ ማለት ነው አያችሁ አምልኮ ሴጣን ከልት ኢትዮጵያ ውስጥ እየተሰራ እንደሆነ ከዛ ምን ብሎ ተናገረ ሰው እየሞተ ነው አረ ችግኝ መትከል አቁም ሲባል ጥላ እንዲሆንለት እንዲሁም ችግኝ መትከል እንቀጥላለን ለሬ ጥላ ጣላ እንዲያገኛለ አያችሁ ምን አይነት ሰይጣን ይዘማጅ እንዳየተሰራ እንዳለ ስሙት ጠላት ነው ሰው የሞተ ችገኝ አይተከለም የሚለን ጠላት ነው እንዳትሰሙ ሰው የሞተ የሞተበት ቦታ ችገኝ እንተክላለን። ቢያንስ አስክሬኑ ጥላ ከዚህ በላይ ምን ትፈልጋላችሁ አብይ አመድ ሴጣን አምላኪ ስለመሆኑ የሚያሳይ መስረጃና መረጃ ማለት ነው ኢንሳይክሊሲ ካሉንም ጨምሮ ማለት ነው የተሰጠው ደብዳቤ በፖ ፍራንሲስ እጅ ነው ህግጋት ነው ስርዓት ነው ማለት ነው ስለዚህ ኢትዮጵያን ቀኖናና ዶግማዋን የሚቀይር ማኒፑሌት የሚያደርግ ደብዳቤ ተቀብሎን የመጣው ማለት ነው አያችሁ ሌላ ቀኖናና ዶግማ ተቀብሎ ከፖ ፍራንሲስ ማለት ነው እንዴት ግብረ ሰዶምን ማስፋፋት እንደሚኖርበት የሚማርበት ስርዓት ችግኝ ተከላውን ባለስድስት ቅርንጫፍ ያለውን ችግኝ እየተከለ ከፖ ፍራንሲስ የተሰጠውን አምልኮ ተሴጣን እየፈጸመ ነው አጀንዳ ማስቀየሪያ እያደረገ ነው ማለት ነው ስሙ ተማሪዎች መስከረም ላይ ትምህርት ቤት ሲሄዱ ለእያንዳንዳቸው ደፍጠር ሰጥተን ለስድስት መቶ ሺህ ተማሪ ዩኒፎርም አሰፍተን ትምህርት ቤት አድሰን አምና ጥለው የሄዱትን አስውበን ብናስገባቸው ከስድስት መቶ ሺሁ ስልሳ ሺሁ ቢሳካልን ሺሁ ቢሳካልን ከስድስት ሺሁ ስድስት መቶ ቢሳካልን ከዚያም ስልሳ ቢሳካልን ቢያንስ ቢያንስ ስድስት ቢሳካልን ስድስቱ በኢትዮጵያ ብርሃን መሆን ይችላል አያችሁ እንዴት ብሬን ዋሽ እንደሚያድርክ እንዴ 666ን ስድስት ቁጥርን ያወሩን ቁጥር እንደሚጠቀማት ግልጽ እኮ ነው ሁሉም ነገር ብንከታተለው የሚገርም ነው ሌላ ደግሞ እንዳለ ስሙ ኦርቶዶክስ ቸርች በኢትዮጵያ ውስጥ አንድ ብትሆን እሷን አቃጥሎ በቃ አለቀች ቢባል ችግር የለው መስጊድ አንድ ቢሆንና እሷን አቃጥሎ የሚጠፋ ቢሆን ችግር የለውም። እንደምታዩት ነገሩ አንድ ሲቃጠል አስር ይሰራ ኪሳራ ስለሆነ አክሳሪ መንገድ ባንከተል ነው የሚሻል አያችሁ ምን እንዳለ አንድ ብትሆን ኮለኝ ይሻለን ነበር ሺ ሆነችብንና ሚሊየን ቢሊየን ሆነችብንና አማኞቿም አመ እንደዛ ሆኑብንና እንደ ሲቃጠል አስር ከዛም በላይ የተሰራ እኔ ደግሞ ቀውስ ያመጣል ይሄ ድህነት የኢኮኖሚ መዋዠቅ ያመጣላል አያችሁ ስለዚህ ቤተክርስቲያንን አይፈልግም ቤተክርስቲያንን ማዋረግ ማንቋሸሽ ማፍረስ ማፍረክረክ ማሸነፍ ነው የሚፈልገው ኤጀንት አደለ ያው ዲያብሎስ ይሄ አደለ ፍላጎቱ አይሳካም እና ዲያብሎስ ይህን ቀኑናና ዶግማ መቀበል ያቀተዋል ስለሚሸነፍ ስለሚወግስ ስለሚቀጠቅጥ ስለሚዋረድ በዚህ ስርዓት በዚህ ቤተ መቅደስ ውስጥ ማለት ነው ወደ ሮሜ ሰዎች ምዕራፍ ሁለት ከቁጥር 6 ከስምንት ምን ይላል እርሱ ላይ እያንዳንዱ እንደ ስራው ያስረክበዋል። በበጎ ስራ በመጽናት ምስጋናንና ክብር የማይጠፋንም ህይወት ለሚፈልጉ የዘላለም ህይወት ይሰጣቸዋል ላመስ በሚታዘዙ እንጂ ለሆነት በማይታዘዙትና በአድመኞች ላይ ግን ቁጣና መቅሰፍት ይሆንባቸዋል እቺ ኪፖይንት ናት የዲያብሎስ ስራ አስፈጻሚዎች የተረዷት አይመስለኝም ዋናው ነገር ደግሞ ምን ይላል የማቴዎስ ወንጌል ምዕራፍ 7 ቁጥር 13 እስከ 14 በጠበበው ደጅ ግቡ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና እርሱም የሚገቡ ብዙዎች ናቸው አያችሁ ከዛ 14 ላይ ምን ይላል ወደ ህይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው ስለዚህ በዚህ አጀንዳ ላይ ሰው እንግዲህ እጁን እያስገባ ብዙ ሰው የዲያብሎ ስራ አስፈጻሚ የሆነ ስለሆነ ገነት የሚገባው ሰው ትንሽ እንደሆነ ቀደም ተብሎ በመጽሐፍ ቅዱሳችን ተነግሮናል በሲኦሉ ደች የሚያልፈው ደግሞ ብዙ ነው ማለት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ መንግስተ ሰማያትን ለመውረስ ያብቀን ያ ሰው ያልተረዳው ማለት ነው በብዙ ያላወቀውና አሁን ለዚህ ነው ፖፕ ፍራንሲስ ጋር